أنت هنا انتطا أمسكنا الوكستي أزيد الرصاص متأتشي سلاس كفو بتأمي كرتاشين تشكري اللون كأدمون ممتعتيك أرم نبر قديتا نبر أكستي أباكي سمين من دنو قل لي بيك انداتن قريت من مالتنو شي؟ أورتان نبر هلون من أقرشين قن هيدا شي بيك إلا من أقرش ولش انداتيكات من بلانا سلا أباتي تفاتوش بدم تاوكي علش لزانو عنش غار دقاق ميمت أي نبرو إننا دقمون دمي عراسنم كسر أباروتا وي إي بيك وي أكستي تاي أشي بكا شاينو دي أشي بكا من ما تاسي أونتنو أشي شاينو دينن قد داي بقل سطح قبابتاني يوران بباتكونا من الميمي دبقنا قريلا ما أونتنو يهونا سؤال له سلمانات أكستيونا نقربين آه أنينا من دازيادة رقتشيني سوانات شاين من مالتنو أزي كمبيوتر لي نوري يتشلا؟ أو زانو إيش أنت أقوي؟ يا ما ساجي نقرا لانتا إيه ننساك؟ وستو من دنيا اللو؟ ساك قالكو كذا تايوان؟ تاوك على ودي بيتو هاي جينا بير يهيد كوتي هي بلغنانو هات اياتنو انش نايمت انشن فكرتنا باكش تايو باك ايتي نفس طرف بتللات نبر يهيد كوت اي ايا ينو فكرتن كماقبات ما نم لياسكو من يايش المالج كذا وربوري مريت لايكو تتتشن يهجوهج يتسادبش بمياس تلاك علي اسفر عراجي نبر اين ديت ندرقشن يهي اسفر عراجش من بلا تايلش بكربك انسمشن بتامات الشيشو ماشيم سوندتون يدرقش هالو علي شاين اندينا سيتوش بتقام ادقين ياناتو ماشي لي من اللي ادرقون دمي شلوات تاوكم اهون ليلة راسي بتقامني فرعود يالو بتنوني تاتملكت يادرقة جنياني ازا ميديك وجتون يال تاوك اللي كزا سوت امكو مالشالكم نبر شاين انديتون هين الفيديو اقين يشو مسكين سراتن يالجات اسوام سلجتا تالج بسوا بكل نولا اقين يوشالكوت اين ننو سايجينا بوليس غاريزة شويجي انا كساشات كزيمي قبات النقر تاقين يالجالج اندي اون يستاين بت اماسا زنياتنا أباتين السوام كذي والا بيتها چه مقباتي چلو أباك نراسنا تاسكفا تارقا قاودي ما نمتا Thank you.
አሁን ስሜቱ ገባ? ፍቅረት ሻይን ሻይን እኔ ልጅ አትንካኝ። እንዴ የሚያደርገው ምን አይነት ሰው ነው ግን? ከዚህ በኋላ ምንም አይገርመኝም። አክስቴ ላስተዋውቅሽ፣ ትክክለኛው ፍቅረት ጉርሶ ይሄ ነው። ያሳፍራል የኔ ምስኪነት። አሁን ይበልጥ አሳዘነችኝ ታውቃለህ? ፈርዳ ሻይን አትንካኝ አልኩ እኮ። ልጄ እባክህን እባክህን ተው፣ ተረጋግተህ አዳምጠኝ። እንደምታስበው አዎ፣ በትክክልም እንዳሰብኩ ሆነ። እናቴ ራሷን ያጠፋችው እዚህ ቤት ውስጥ ነው፣ እዚህ ቤት ውስጥ። ያንን መናገር ራሱ ይከብዳል። አንተ ግን ለምን አባዬ? ለምን? ለማን ብላ ነው? እናቴ ህይወቷን ያጠፋችሁ ለማን ብላ ነው? ልጄ ቆይ፣ ስለምንድን ነው እያወራ ያለው? እኔ ምን ያደረግኩ መስሎ ነው? ራስን አረጋጋ። እኔ እኮ ያንተ አባት ነኝ። መስመር አትለፍ። አንተ ነህ መስመረን ያለፍኩ። አባዬ፣ ከእናቴ ምንድን ነው የምትፈልገው? ምንድን ነው? ከማንም በላይ ፍቅር ሰጥታለች። እሱን ደግሞ ታውቃለህ። እሱ ሳይበቃ ተጨማሪ 3 ልጆች ሰጠች። ከዛም በላይ ደግሞ ምንም ሳሰስት ሀብቷን በሙሉ ሰጠች። ግን እሱ ለአንተ ሊበቃህ አልቻለም። አልበቃህም። የቀራት ህይወቷ ብቻ ነበር። እሱንም ለአንተ ስትል አጣች። ሻሂን እባክህ ልጄ ተው፣ ይሄ ነገር ይበቃሃል። እባክህ ግን አንተ እሱም እንደማይበቃህ አውቃለሁ። በሕይወት እያለች አታከብራትም ነበር። ቢያንስ አሁን ግን ትውስቷን አክብር። እናቴን አጥፍታታል ልጄ። እኔ ግን ከዚህ በኋላ የእናቴ ትውስታ በእነዚህ ተራ ሰዎች እንዲጠፋ አልፈቅድም። ገባህ አይደል? ሻሂን ይበቃሃል። አሁኑን ይዘሃት ከዚህ ቤት ውጣ። ይቅርታ፣ ምንድን ነው የምታፈጭው? ውጪ ከዚህ ውጪ! አራስ አያት የት ነው ያለችው? ወይዘሮ ድሩ እዚህ መጣ ነው። አንድ ላይ ነበር ግን መኝታ ቤት ደርሼ ስመለስ የለችም። ማለቴ ውጪ ስወጣ የወይዘሮ ፔሪያ መኪናዋ የለም። የት እንደሄደች አላውቅም። ስሞኝ ሀካን፣ እንደዛ ይሆንብህ አውቀው አይደለም። በጭራሽ ክፋት አስቦ አይደለም። መጥፎ ነገር አላደረገብኝም። ሹፌሩ ስለሆንኩ መኪናውን አቁምልኝ ብቻ ነው ያለኝ። ያ ደግሞ ስራዬ ነው። ምን ለማለት እንደፈለግኩ በደንብ ታውቃለህ። ሀካን በጣም የድሮ ጓደኛዬ ነው። ማለቴ ስለ እሱ መጥፎ አመለካከት እንዲኖርህ አልፈልግም። ይቅርታ ግን ምንም አያገባኝም። ቆይ ሁሌም እንዳናወራ ልትሸሽ ነው? ምን እንድል ነው የምትጠብቂው? ተናገር። እኔም እንደዛው ነኝ። በል የማይሆን ነገር ነው ግን የእኔም ስሜት ነው። በል የእኔም ስሜት እሺ፣ ተው፣ ተረድቻለሁ። እውነት በጣም ተረድቻለሁ። ራሴን እየሸወድኩ ነው። አንተ ሙከራ ብታደርግ እኔም ለመቀጠል ዝግጁ ነኝ፣ ግን የማይሆን ነገር ነው እና ለምን እንደማይሆን ታውቃለህ? ምክንያቱም ሁሉንም ነገር አሁን ላይ ነው የተረዳሁት። ምክንያቱም ከፈሪ ድፍረትን እየጠበቅኩ ስለነበር።
እባክሽ ከዚህ በኋላ መገናኘት የለብንም ስልሽ ብትሰሚኝ ደስ ይለኝ ነበር። ሻይን ሰማኛለህ ከገዛ ቤቴ ልታባረኛ ትችልም። ልጄ እንደተናደድክብኝ ይገባኛል። እሺ ግን ይሄ ነገር ይበቃል። ሻይን በቃ አልኩ በቃ። እባክህ እኔ አባትህ ነኝ ራስን አረጋጋ። ለሁሉም ነገር ልካለሁ። ሰምተኛል አይደል? ከዚህ በኋላ መናገር መብት የለህም። መብት የለኝም አይደል? ታውቃለህ አባዬ ሰው ከሚገባው በላይ ቦታ ሲሰጠው ምን ይፈጠራል? በጣም የምታስብ ከሆነ ከራስህ መቀነስ ትጀምራለህ። እናቴን ከኔ ስትነጥቀኝ አስተማርከኝ ይህን ነው። አሁን ከህይወታችን ውጣልን። ከዚህ በኋላ ቤታችንም ህይወታችንም ውስጥ ላይ አልፈልግም። ገባ? በቃ ውጣልን። ይኸውልህ ስማኝ፣ ያቺ ሴትዮ ዝናብ ላይ ላይታች እያለች ነው። ሄደህ እያት። ስንት ሰዓት ነው እማዬ? አስር ከሀያ ነው። ሻይንን እስቲ ሂጅ ልየው። ባትሄጂ ጥሩ መሰለኝ። በጣም ተናዷል፣ ተሰብሯል፣ ተበሳጭቷል። እናም መብቱ ነው። ግን ሻሂንን እንዲህ አይነት ነገር ውስጥ እንዲገባ ማድረግሽ አደገኛ ነው። ነግሬሻለሁ አይደል? ሰልማ የምታውቀውን ነገር ከነገረችው በጣም መጥፎ እንደሚሆን ነግሬሻለሁ። አንቺም እንዲታወቅብሽ አትፈልጊም አይደል? ምንድን ነው የሚታወቅባት አክስቴ? የሆነ ነገር በይ እንጂ። ምንድን ነው ከኛ የደበቅሽው? አሁን ትክክለኛው ጊዜ አይደለም። አይ አሁን በጣም ትክክለኛው ሰዓት ነው። ሁሉንም ነገር አሁን ሆኖ ትነግሪኛለሽ። ይኸውልህ ስማኝ ውዴ፣ በጣም ደንግጫለሁ። እባክህ ይህንን እያደረግኩ ያለሁት አንተን ከክፉ ለመጠበቅ እንደሆነ ብቻ አወቅ እባክህ። እሺ ሻይን ውዴ። አይሆንም አክስቴ፣ ሳትነግሪኝ በጭራሽ መረጋጋት አልችልም። እየተፈጠረ ያለው ነገር በሙሉ እንድትነግሪኝ እፈልጋለሁ። በሚስጥር ታወራላችሁ፣ ከዛ ለእኔ ምንም አትነግሩኝም። ጊዜው ሲደርስ እንነግራለን። አሁን ትክክለኛው ጊዜ አይደለም። አክስቴ የት ልትሄጂ ነው? አክስቴ እባክሽን አትጂ፣ ንገሪኝ። ሻሂን አያቴ፣ ምንድን ነው እየተፈጠረ ያለው? ንገሪኝ አክስቴ፣ ምንድን ነው የደበቀችኝ? ስማኝ፣ ከዚህ በላይ ራስን አታጨናንቅ። ትክክለኛው ሰዓት ሲመጣ ትሰማለህ። ሁሉንም ነገር እንደምነግር ቃል እገባልሃለሁ። ቆይ ሁሌ እንደዚህ ዝም ነው የምትለው? ምንም ነገር አትለኝም? ድሩ፣ ወይዘሪት ድሩ፣ የሌለ ነገር ነው አይደል? ዝም ብዬ ነው የምለፈው። ይቅርታ አድርግልኝ፣ ግን እኔ እንዳንተ ፈሪ አይደለሁም። የሚሰማኝን ነገር መናገር ነበረብኝ። አይ አንቺ በጣም ልክ ነሽ። ያሰብሽው የሌለ ነገር አይደለም።
ግን ጀግና በጣም አሪፍ የምር በጣም አሪፍ ነው ለኤፒክ ነግሬያታለሁ ሀብታሞች እንደዚህ ናቸው ልብሽን ይሰብሩትና ያሳዝኑሻል ይገርማል ይሄ ወንድሞም ተጣክቷል ካሰሪው ጋር ስር የሰደደ ፍቅር ውስጥ ገብቷል ማርቬ ለህት ተክክለኛ ምሳሌ አንተ ነህ አራስ ግን አንድ ማወቅ የምፈልገው ነገር አለ ከዚህ ሁሉ ነገር በኋላ እንዴት ኤፒክን ከሻሂን ራቂ ትላታለህ ማርቬ እንደምታስበው አይደለም ምንድነው እንደማስበው ያለው ነው ቆይ ምንድነው የምትለው አራስ ወይዘሪ ድሩና ነኝ ይኸውልሽ ፈርዳ እንዲህ ማድረግ አልነበረብንም ልጁ ጭንቀት ውስጥ ነው የሚገባው ሻሂን ይሄን ነገር መቼም አይተውም ላረሳሳው ሞክረው ግን አልሆነም አታስቢ የሆነ መንገድ እፈልጋለሁ ብታገኝ ነው የሚሻልሽ አሁን እርዳታሽ ያስፈልገኛል እማዬ ሀጃርን መጥራት አለብሽ ከሀጃር ደግሞ ምን እየፈለግሽ ነው ያለሽው ምን መሰለሽ የግድ ለመጨረሻው ቅዴ ታስፈልገኛለች ሁሉም ነገር እንዳቀድነው ነው ሄደው ታዲያ ለምንድነው እንደኔ ደስተኛ መሆን ያቃተ ፍክራት ምን ሆነሃል ደስተኛ ሆን እንጂ አይ አደና ነኝ አታስቢ በጣም ይቅርታ ሳይግ ምንም አይመስልም ማታው ደሳፋንጃ ያለው ቤት ይሄዳሉ ሲያወሩ ሰምቻቸዋለሁ አሁን ዘሪ ፈርዳ እንገሪን ቪዲዮ ለፖሊስ አትሰጪውም አይደል እኔ እንዳደረኩት ከሰማሽ ትገለኛለች እሺ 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 የሻይን ነገር በጣም ያሳስበኛል ሲታይ ጀግና ይመስላል ግን ውስጡ በጣም ስስ ነው እንዲጎዳ ደግሞ አልፈልግም ግንኙነታችንን ተጠቅመው ከልጆቼ ሊያቆራርጡኝ እየሞከሩ ነው ያ ደግሞ እንዲሳካላቸው አላደርግም ግን እኮ ፍክራት ምንም ቢሆን እኮ ልጆች ናቸው አይደል እንዴ የሆነ ቀን ላይ ይቅር ይሉሃል በኤጅስ ማማለው ሻይንና ድሩ ግን እሱን እድሜ ካለፉት በጣም ቆይተዋል ይሄ እኮ ዝም ብሎ ከሰው ጋር እንደመጣላት አይደለም ግን ምንም ቢፈጠር ሰምኛለሽ ሰልማ ግን ምንም ቢያደርጉ ከልጆች ጋር እንዲለያዩኝ በጭራሽ አልፈቅድም ምንም ሆነ ምንም ልጆች እንዲጎዱ በጭራሽ አልፈልግም ምንም አታስብ እኔ በደንብ ረዳሃለሁ ፍክራት እንዴት ነው እስቲ ምትረጂ ነገረኝ ግን ታምነኛለህ ፍክራት አዎ ቆይ ለምን አላምንሽም እሺ ይሄን ነገር አስተካክለዋለሁ ወይዘሪ ድሩ እናንተ ምን ፍቅረኛ ማቾች ናችሁ ማርቬ ምንድነው አራስ ይሄ ከባድ ጥያቄ ነው በቃ አዎ ወይ አይበለኝ ፍቅረኛ ማቾች ናችሁ ወይስ አይደላችሁ መልስ ምንድነው ማርቬ ባክሽ ተይው በቃ ያስጨነቅሽው ለምን እስኪ ንገሪ ማስጨነቅ የሚችሉት ያንቺ አይነት ብቻ ናቸው ለማንኛውም ያወራሁት ያለሁት አንቺን አይደለም ንገረኝ እስኪ አራስ ቢያንስ ይሄን ብቻ ንገረኝ አንተ ድሩን በጣም ተወዳታለህ አይደል ይሄን ያህል ማሰብ አይጠበቅብህ ሲጀምር እንደዚህ አይነት ሰው ህይወቴ ውስጥ አያስፈልገኝም እየፈለግሽውን ነገር አግኝተሻል ድሩ ድሩ አንዴ ላናግረሽ ማርቬ ተይኝ እባክሽ ብቻዬን መሆን እፈልጋለሁ ቆይ ግን አንቺ ምን አይነት ሰው ነሽ ግልጽ ሆኜ ነግሬሻለሁ አራስን እንደምወደው ነግሬሻለሁ ለማንም ተናግሬ የማላውቀውን ነገር ነግሬሻለሁ ከዛ አንቺ ምን አደረግሽ ከጀርባ ሄድሽ አይደል እባክሽ ተይኝ